ሰላም ፊልም ወዳዶች እንዴት ናችሁልን ዛሬም እንደተለመደው አንድ ምርጥ ሙቪ በአጭሮ ልናሳያችሁ መተናል ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ ቪዲዮ ከተመቻችሁ ላይክ እንዲሁም አስተያየት ካላችሁ ኮመንት ሴክሽን ላይ ጻፉልን ስለምትከታተሉን ከልብ ከልብ እናመሰግናል ያው ለዛሬ ከባለፈው ቪዲዮችን የቀጠለውን የመኒ ሀይስት ምዕራፍ አንድ ክፍል አምስትን እናሳያችሁ መተናል ከዚህ ቀደም የተለቀቁትን ክፍሎች ያላያችሁ ቤተሰቦቻችን ካላችሁ ከታች ዲስክሪፕሽን ላይ ያስቀምጠንላቸኋል ሄዳችሁ ተመልከቷቸው ሰናይ ጊዜ በባለፈው ክፍል አይተን እንዳቆም ነው የዴንቨር አባት ሞስኮ ልጁ የሰው ሰው የገደለ መስሉት ተደናቅጦ የተነሳበትንን በሽታ ለማስታገስ ዴንቨር ባመጣው ሀሳብ ከባንኩ ላይ ወጥተው አየር በሚወስዱበት ሰዓት ቀሽቃዣው ታጋጅ አርቱሮ እዛው የማይሆን ነገር አድርጎ መርማሪዋ ራኬልን ባስተላለፈችው ትእዛዝ እላይ በስናይፐር ተመቶ መሬት ላይ ሲዘረር አይተን ነበር ያበቃው በዚህኛው ክፍል በጥይት ተመቶ መሬት ላይ የወደቁ አርትሮ ህይወቱንም ለማትረፍ ዲንቨርና ሞስኮ አንጠጥለውት ወደ ውስጥም እያስገቡት ከፍ ያለም ጠረጴዛ ላይ እያስተኙት አርቱሮም በህይወትና በሞት መሃል ሆኖ የሚጠጣም ውሃ እንዲሰጡት እየጠየቀ ቶኪዮም ውሃ እንዳይሰጡት እየተናገረች የህክምና እቃዎችን ይዛ በፍጥነት ቦታው ላይ ትደርሳለች በመጣውም የህክምና እቃ ሁሉም እየተረባረቡ የአርቱሮን ነፍስ ለማትረፍ ሲሞክሩ እኛንም በትውስ ተወስደውን የስልጠና ሰሞን ፕሮፌሰሩ ሁሉንም የቡድን አካላት ሰብስቦ ባንክ ውስጥ እንዳሉ ድንገት አንዳቸው በጥይት ከተመቱ ወደ ህክምና ቦታ ሳይሄዱ እዛው ባንክ ውስጥ የሳካም ሰርጀሪ አድርገው የገባውን ጥይት ማውጣት እንዳለባቸውም እየነገራቸው በማርከርም እላያቸውም ላይ እንደ የውስጥ የሰውነት ክፍሎችን እየሳለ ያስተምራቸዋል ከሴትም ናይሮቢ ልብሳና አውልቃ ተኝታ ቶኪዮን በማርከሩ እየሳለችባት የሰውነት ክፍሎችን እያዩ ቶኪዮ የናይሮቢ ገላ ላይ ቀስ በቀስ እየሳለች ወደ ታች ስትወርድ የናይሮቢ ሆድ እታች ጠባሳ ማይታ የዛን ሰዓት ብዙም ባይተዋወቁ ራሱ ግን ናይሮቢ በቀደመ ህይወቷ ልጅ ወልዳ እንደነበር ትጠረጥራለች በቀጣይም ወደ አሁን ተመልሰን በስተት ዘራፊ ላይ ተኮስም ብለው ታጋሽ ላይ የተኮሱት ፖሊሶች እንዲተኮስም ትእዛዝ ያስተላለፈችው ራኬል ያጠፋችው ጥፋት ሚዲያዎች ሳይቀሩ ነገሩ ላይ ደርሰውበት በጣምም ተጨናንቃ ያላት አማራጭ ወደ ፕሮፌሰሩ ደውላ የሞት አፋፍ ላይ ያለውን አርቱሮን ከባንክ አውጥተው ወደ ሆስፒታል እንዲወስዱት ለመጠየቅ ስልኩን ማዘገጃጅተው ቀጥታ ይደውላሉ። ፕሮፌሰሩም ከተደበቀበት ክፍል ሆኖ የሚጠራውን ስልክ ፖሊሶች እንደተጨነቁም ስላወቀ አውቆ ከዚህ ቀደም ስልኩን ከሚያነሳበት ዘግየት ብሎ በማንሳትም ያረጉትን እየነገራቸው በጥይት የተመተውም ሶጌ ሊሞት ጥቂት እንደቀረው እንዲሁም የደወላችሁት ለሱ መሆን አለበት እያለ ይጠይቃቸዋል። ደዋ ራኬልም ቀበል ለአድርጋ ባንኩ ፊት ለፊት የተዘጋጀም አምፖላንስ እንዳለ እናም በጥይት የተመተውን አርቱሮን በፍጥነት ወስደ ነው እናትርፈው ስትለው ፕሮፌሰሩ ያመጣችውን ሀሳብ ውድቅ አድርጎባት ማንም ባንኩን ለቆ እንደማይወጣ ይነግራታል ራኬልም ሶየው ላይ እንዲተኮስ ትእዛዝ ያስተላለፈችው እሷ መሆኗል እናም ለዛም ይቅርታ እየጠየቀችው ግን ሶየው ከሞተ ለእኛም ለአንተም ህይወቱን ስላታተረፍ ነው የሚዲያ መጠቋቋሚያ ነው የምንሆነው እያለችው ሀሳቡን እንዲቀይር ስትለምነው በስተመጨረሻ ፕሮፌሰሩ ሁለት የቀዶ ጥገና ሐኪሞችና አንድ ነርስ ብቻ ወደ ባንክ ውስጥ እንዲገቡ ይፈቅዳል በተጨማሪም እየሞተ ያለው ታጋጅ ሚስቱን እየፈለገ ስለሆነ ሚስቱን በስልክ እንዲያገናኙት ተናግሮ ስልኩን ጆሮዋ ላይ ዘጋባታል ጭንቀት ላይ ያለችው ራኬልም አየር ለመውሰድ ወደ ውጭ ወጣ ብላ ጭንቀቷም እላፊ ያላስችለች ሲላት አቅራቡ ያለ አምፑላንስ ውስጥ ገብታም ራሷን ስታረጋጋ እናያታለን ወደ ባንኩ ስንመለስ ላይ በጥይት ተመታ ካዝና ውስጥ የተደበቀችው ሞኒካ ትልቁን ካዝና ከውስጥ ከፍታ መሬ ላይ የተሳበች ስትወጣ ትንሽ ቆየት ብሎ ዴንቨር ለአባቱ ሞስኮ ሞኒካ በህይወት እንዳለች ለማሳየት ወደ ካዝናው ዕቃ ይዘው ሲገቡ እንደሌለችም ተመልክተው በንዴትና በፍጥነት እሷንም መፈለግ ጀምረው ትንሽም እንደፈለጓት መጸዳጃ ቤት ውስጥ በጣም ታማ ስታስመልስ ያገኟታል ዴንቨርም ከካዝናው ምንም ቢፈጠር መውጣት እንደሌለባት እናም ሌሎቹ ባልደረቦቹ ያገኟት እንደሚገሏት እየነገራት ሞስኮም በጥይት ተመታ የታመመችው ሞኒካን እያያት ሞኒካም በጣም ስላመማት ለትንሽ ደቂቃ ከሽንት ቤት እንዲወጡላት ትጠይቃቸዋለች እዛውም መጸዳጃ ቤት ውስጥ ለቀው ላትወጥተው ሞስኮ ለዴንቨር ምንም ቢሆን ሰው ላይ መተኮስ እንዳልነበረበት ከፈለገ ራሱ አዛዡ በርሊን ተኩሶ መግደል ነበረበትም እያለው እዚህ የመጣ ነው ለዘረፋ እንጂ ምንም አይነት ሰው ለመግደል አደለም ይሏል በቀጣይ ሞኒካ ትንሻል ሲላት አቅፏዋትም ወደ ነበረችበት ካዝናም እየወሰዷት እሷም የአቀፋትን ዴንቨር ቅድም የሰማቸው የሽጉድ ድምፅ ምን እንደነበርና ማን ላይ እንደተተኮሰም ስጠይቀው እሱም ፖሊሶች አንድ ታጋች ላይ እንደተኮሱ ይነግራታል። ሞኒካም ቀጥላ የተተኮሰበት ታጋች ማን እንደሆነ ስጠይቅ ዴንቨርም መልስ አልሰጣት በሚልበት ሰዓት ሞስኮም የተተኮሰበት ታጋች የብር ማምረቻው ፋብሪካ ማናጀር እንደሆነ ይነግራታል እሷም የተተኮሰበት ታጋች ፍቅረኛዋ ሆኖ ያስረገዛት አርቱሮ መሆኑ ስታቅ በድንጋጤ በተኩሱ ይሙት ይኑር ስጠይቅ ዴንቨርም እንዳልሞተና የተቻላቸውንም እያደረጉ እንደሆነ በተጨማሪም ከውጪ ዶክተሮች እየመጡ ነው ሲላት እሷም አርቱሮ በህይወት እንዳለ ስታቅ እንቧን እያፈሰሰች ምስኪኑ አርቱሮ እኔን ያስገደለ መስሎ ተጨንቋል እሱ ነበር ደብቄ የተገኘብኝን ስልክ ቦታውን የነገረኝ እያለች እባካቹ እኔና በሆዴ የያዝኩት ልጁ በህይወት እንዳለ ንገሩልኝ እያለች ትማጸናለች እዛውም እንዳሉ እሷ ደብዳቤዋን ስጽፍ ሞስኮም የተጠቀለለውን ቁስሏን ሲፈታው ቁስሉ እየተመረዘ እንደሆነ ይመለከታል ወደ መርማሪዎቹ ስንመለስ ወደ ውጭ ወታ ራሷን አረጋግታ የመጣችው ራኬል ወደ ጣቢያውም ስትመለስ ኮሎኔል ፕሪቶ ጋማ ምርታ አንድ እቅድ እንዳቀደች እቅዷም ላይ አርቱሮን ሊያክሙት ከሚገቡት ሁለት ዶክተሮቹና አንድ ነርስ የነርሱን ቦታ በረዳቷ ኤንጅል ቀይረው መግባት ነበር ኮሎኔል ፕሪቶም ራኬል ባመጣቸው ሀሳብ ባይስማማ ምንም አማራር ስለሌለው የሚደረገው ለበላዮቹ ሪፖርት ለማድረግ በንቀት ካሉበት ይሄዳል ራኬልም ለነ ኤንጅል ዘራፊዎቹ ሁሉንም ነገር አቅደው ወደ ውስጥ ቢገቡ ይሄ እኛ አሁን ያመጣ ነው ሀሳብ ግን መቼም አቅደውት አይገቡም ያለን አንድ ድል ይሄ ብቻ ነው እያለች እቅዷን ማብራራት ትጀምራለች ዘራፊዎቹ የማያውቁትና ካሜራም የሌለበት ከባንኩ ስር የተሰራ ሰባት ወራት ያለፉት ትቦ እንዳለ ትቦም ቀጥታ ወደ ባንኩ ቤዝመንት እንደሚወስዳቸው ለዛም ሁለት ብቁ ፖሊሶች እንደምፈልግ ስትናገር አጠገበው ያለው የፖሊስ ኦፊሰር ሱዋሬዝ እሱና ሌላኛው ኦፊሰር ሎቦ የተባሉት እንደሚገቡ ይነግራታል ቀጥላም ረዳቷ ኤንጅል ዘራፊዎቹን ከታጋቾቹ በአይኑ እንዲለኝ ከሚመጡት የቀዶ ጥገና ዶክተሮች ጋር ዘራፊዎቹ በማይገምቱት መልኩ ነርስ በመምሰል ይገባል እያለች አሁን ሰዓቱ ከዘጠኝ ደቂቃ ሲሆን የተጠሩ ዶክተሮችም ደርሰው ኤንጅልም ተቀላቅሏቸው ወደ ውስጥ እስከ 12:00 ከሩብ እንደሚገቡ በዛም ሁላችንም ያረግነውን ሰዓታችንን እናስተካክል ትላቸዋለች ዶክተሮቹም እንዳሉት ቀዶ ጥገናው ከሰላሳ ደቂቃ በላይ ስለማይፈጅ ልክ 12 ከሩብ ገብተው ቀዶ ጥገናውን ሰላሳ ደቂቃ ከሆነ እታች በትቦ እንዲገቡ የተመረጡት የፖሊስ ኦፊሰሮች ወደ ውስጥ መግባት መጀመር ያለባቸው ዶክተሮቹ ቀዶ ጥገናውን ጨራርሰው ማለትም በግምት አንድ ሰዓት ወደ ዋናው በር ሲወጡ የዘራፊዎቹ አይን ሁላ እነሱ ላይ ስለሚሆን የዛኔ ሶሃሬዝ ሎቦ በፍጥነት በተባለው ትቦ ውስጥ መንቀሳቀስ ጀምራችሁ የዘራፊዎቹን የለበሱትን አይነት ልብስና ማስክን በማድረግ ታጋቶቹን በመምሰል መቀላቀል ይህ ነበር እቅዷ ለዚህም እቅዳቸው የያዝነው ሰዓት ሁላችንም ጋር ትክክል መምጣት አለበት ትላችኋለች ወደ ባንኩ ውስጥም ተመልሰን ሞስኮ የሞኒካን ቁስል እያየ ቁስሉም እየተመረዘ እየመጣ ስለሆነ ጥይቱ ወዲያው መውጣት ስላለበት እዛውም ለማውጣት የሚጠቅማቸው መሳሪያ በበርሊን እጅ ስላለ ከሚመጡት ዶክተሮች ሰርቆ እንዲመጣ ልጁን ይነግሯል ዴንቨርም ተነስቶ ሊሄድ ሲል ሞኒካም የጻፈችውን ደብዳቤ ለአርቱሮ እንዲሰጥላት ትሰጧለች እዛው ከባንኩ ሳንወጣ ፖሊሶችም አርቱሮ እንደተመኘው ሚስቱን ፈልገው በስልክ አገናኝተውትም እሱም ለሚስቱ ላውራ አሁን በጣም ደና እንደሆነ እናም ፍቅሩንም እየገለጸላት ላለፉት ጊዜያት ጊዜ ለሷ ባለመስጠቱ ራሱን እየወቀሰ ከዚህም በሰላም ሰውጣ ሁሉንም ጊዜውን እንደሚሰጣት እየተናገረ ሳያስበው የሚስቱን ስም ረስቶት ሞኒካ ብሎ ያርፈዋል ላውራም በሰማችሁ ነገር አዝና ስልኩንም እየዘጋችሁ ማልቀስ ትጀምራለች በተመሳሳይ ሰዓት መርማሪው ኤንጅን ከመጡት ሁለት ዶክተሮች ጋር የባንኩ ትልቁ በር ተከፍቶላቸው ሲገቡ እናያቸዋለን ፕሮፌሰሩም የሚፈጠረውን ሁሉ ከዛች ከተደበቀበት ክፍል ሆኖ በካሜራው ያያል የገቡትም ሶስት ሰዎች ጠበንጃ ተደቀነባቸው ወደ ውስጥ እየገቡ ፕሮፌሰሩም ካሜራውን እያቀረበ ኢንጂንን ሲየው የዛኔ ለራኬል ከእናቷ ስልክ ተደውሉላት ሊሰጣት ምርመራ ጣቢያ ሲገባ ኢንጂንን እንዳየው አስታውሶ እቅዱም ስለተሳካ ከተቀመጠበት ብድግ ብሎ መደሳሰት ይጀምራል ተደሳስቶም አላበቀም ስልኩን በማንሳት ወደ ባንኩ ውስጥ ደውሎ ስልኩን ላነሰው በርሊን ከመጡት ሶስት ሰዎች መነፅር ያደረገው የፖሊስ ኦፊሰር እንደሆነና ከዚህ ቀደም እንደተነጋገሩት ነገሩን በጥንቃቄና ያለምንም ስህተት መፈጸም እንዳለባቸው ነግሮት ስልኩን ይዘጓል እኛንም ድጋሚ በትውስታ ወደ ኋላ የስልጠናውም ጊዜ ወስደውን ፕሮፌሰሩ ይህ ነገር እንደሚፈጠር ቀድሞ እንዳቀደ ፖሊሶችም የሆነ ጊዜ ወይ በምግብ በሚያመጣ ሰው ወይም ደግሞ በሌላ አንድ የራሳቸውን አካል ይልካሉ እያለ ያስተምራቸዋል ፖሊሶችም የሚያስቡት እኛን ወጥመዳቸው ውስጥ እንዳስገቡ ቢመስላቸውም በተቃራኒው ግን እኛ ወጥመዳችን ውስጥ እንከታችኋለን ይላችኋል አሁን የዚኛው ክፍል ማገባደጃም ትዕይንት ላይ እየተቃረብን መተን ፖሊሶቹ የሚያቀዱት እቅድ ፕሮፌሰሩ እንዳሰበውም ሆኖ ኢንጅልም ከዶክተሮቹ ጋር ተቀላቅሎ ከገባም በኋላ እነ በርሊን ሶስቱን ሰዎች የያዙትን ማንኛውም ብረት ነክቃ እንዲሰጡ ማዘዋቸው ኢንጅልም የመኪናውን ቁልፍና መነጽሩን ሲሰጣቸው እናያለን እዛውም መሬት ላይ እንዲተኙ ካረጓቸው በኋላ እየፈተሿቸው በተመሳሳይ ሰዓት እነ ሄልሲንኪ የወሰዱባቸውን ዕቃ ዞር ብለው የኢንጅልን መነፅር ከጎን በመንቦርቦር ኢንጅልን የትም ሆኖ የሚነጋገረውን ለፕሮፌሰሩ የሚያሰማም ትንሽዬ መሳሪያ በቦረቦሩት ቀዳዳን በማስገባት ምንም ባላስነቃ መልሰውን በመድፈን ቀለም ይቀቡታል እነ ኤንጅልንም ከተኙበት እንዲነሱ ከነገሯቸውም በኋላ ለኢንጅል ለስራው እንዲሆን መነፅሩን ይመልሱለታል ምንም ያልገመተው ኤንጅልም የተመለሰለትን መነፅር አድርጎ ከዶክተሮቹ ጋር ተከታትሎ ወደ ውስጥ ይገባሉ። እና አንዴ ነው ፊልም ወዳጆች ማን ምዕራፍ አንድ ክፍል አምስትን ነው ወደዳችሁት ከወደዳችሁትና እና እንዲቀጥልም ከፈለጋችሁ እንደ ሁል ጊዜው ላይክ ኮመንት እንዲሁም ለወዳጅ ጓደኞቻችሁ ሼር በማድረግ አብሮንታችሁን አሳዩን በቀጣይ ክፍል እስክንገናኝ ፊልም ወዳጆች ነበርን ቸር ቆዩልን